ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ፍሬ ነኝ። እንኳን ወደ ፍሪታ ቲዩብ በሰላም መጣችሁ። ዛሬ ደግሞ ሌላ በኩኪንግ ቪዲዮ ተመልሻለሁ። በዛሬው ቪዲዮ እንግዲህ የመጥበሻ ኬክ ወይም ፓንኬክ አሰራር ነው ማለት ነው የምናየው። ይሄንን የመጥበሻ ኬክ ለማዘጋጀት የሚያስፈልገን እንግዲህ 250 ግራም ወይም አንድ ኩባያ ፍርኖ ዱቄት ያስፈልገናል። ከዛ ደግሞ 2 የሻይ ማንኪያ ስኳር፣ በመቀጠል ደግሞ 2 የሻይ ማንኪያ የሚሆን ቤኪንግ ፓውደር እንጨምርበታለን። በቀጣይ ደግሞ 1 የሻይ ማንኪያ የሚሆን ጨው እንጨምራለን፣ ወይም እኛ እንደ መጠናችን አድርገን ጨምረን ከዛ የጨማመርናቸውን ነገሮች ማደባለቅ ነው የሚሆነው። ዱቄቱን በደንብ አድርገን ካደባለቅን በኋላ 1 ኩባያ የሚሆን ወተት እንጨምራለን። ከዛ ደግሞ 1 እንቁላል እዚህ ጋር እንደምታዩት መተን እንጨምርበታለን። በመጨረሻ እንግዲህ 1 የሾርባ ማንኪያ የሚሆን ዘይት እንጨምራለን። ከዚህ በኋላ እንግዲህ የሚያስፈልገንን ነገር በጠቅላላ ጎድጓዳ ሳህናችን ላይ ጨምረን ጨርሰናል። ከዚህ በኋላ የሚሆነው በደንብ እያማሰልን ማዋሃድ ነው። እንግዲህ ትንሽ ወፈር ካለብን ወተት እየጨመርን ማቅጠን እንችላለን። እዚህ ጋር እንደምታዩት እኔ ትንሽ ወፈር ስላለብኝ እንዲቀጥንልኝ የተወሰነ ወተት ትንሽ ትንሽ እያደረኩኝ እያቀጠንኩት ነው ማለት ነው። ቅጥነቱ አሁን እዚህ ጋር እንደምታዩት ያህል ሲሆን አቆምና ማቅጠኔ። ከዛ እንግዲህ ወደ ቀጣዩ ስራ እገባለሁ ማለት ነው። ቀጣዩ ስራ የሚሆነው መጥበሻ ሚዲየም እሳት ላይ ጥዳለው። ከዛ የተወሰነ ትንሽዬ ዘይት መጥበሻዬ ላይ አደርግና ከዛ የአቀጠንኩትን ሊጥ በጭልፋ ነገር አድርጌ እንደዚህ መጥበሻው ላይ አፈስበታለሁ ማለት ነው። ከዚህ በኋላ እንግዲህ 2 ደቂቃ ጠብቄ ወይም ደግሞ ከላይ እንግዲህ ሊጡ እንደመነፋት ሲል ወይም በብል ነገር ሲያወጣ ገለብጠዋለሁ ማለት ነው። አሁን እንደምታዩት በጣም ቆንጆ ከለር ይዞ ነው ያለው። ከዛ በኋላ በተመሳሳይ እንግዲህ የታችኛውንም 2 ደቂቃ ያህል ካበሰልኩት በኋላ ከመጥበሻው አወጣለሁ ማለት ነው። እንደዚህ እያደረግኩኝ ቀጣዩንም ሊጥ እጋግራለሁ ማለት ነው። በጣም ቀላል ለጠዋት ቁርስ፣ ለመክሰስ፣ ለልጆች በጣም ተመራጭ የሆነ ምግብ ነው። እዚህ አሰራሩም እንዳያችሁት በጣም ቀላል ነው። አይሆፕ እንደወደዳችሁት ተስፋ አደርጋለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት ላይክ፣ ሼር፣ ኮሜንት እንዲሁም ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁኝ ስለነበራችሁ ግን እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። ባይ ባይ።